የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መንግስት ከህወሓት ጋር ያደረገውን የሰላም ስምምነት ተከትሎ የሁለት ወራት የግንባር ቆይታቸውን አጠናቀው ወደ ጠቅላይ መምሪያ ቢሮአቸው ተመልሰዋል። ፊልድ ማርሻል ብርሃኑ ጁላ ከውጊያ ኮማንድ ፖስት ወደ መደበኛ ማዘዣ ቢሮአቸው ከተመለሱ በኋላ በመንግስትና በህወሓት በተደረገው ስምምነት መሰረት በጥቂት ቀናት ውስጥ ከህወሓት ወታደራዊ አመራሮች ጋር ውይይት እንደሚያደርጉም ይጠበቃል።